56 በላይ የሚሆኑት የክልላችን ብሔር ብሔረሰቦች በልዩነታቸው ውስጥ ያለውን በብዝነታቸው ውስጥ ያለውን አንድነት ለማሳየት ወደ መቀሌ ከመጓዛቸው በፊት ከኛ ጋር እዚህ ቆይታ አድርገዋል። የክልላችን የተለያዩ አካባቢዎች ወደ ምዕራብ ወደ ደቡብ እንዲሁም ደግሞ ወደ ማዕከላዊ ዞን በመምጣት ዜማዎችን እየጋበዝን ዛሬ በህብር ዜማችን አብረን ቆይታ እናደርጋለን። በመስተንግዶ እንዳልካቸው ግርማ ከሽመልስ ጎዴቦ ከቀረጻ ባለሙያው ጋር በጋራ በመሆን አብረናችሁ እንቆያለን ማለት ነው። የመጀመሪያ የዜማ ግብዣችን ወደ ክልላችን ደቡባዊ ዞን ይወስደንና በደቡብ ወንዞ ከሚገኙ ብሔረሰቦች መካከል የአንዱን ዜማ ወደ እናንተ እናደርሳለን። በድጋሚ ከህብር ዜማ ዝግጅታችን ጋር አብራችሁን ቆዩ። Kana wanna da da wala imba hai de kula imba
ያለሙራ ያሁ ክብራትና ክብራን ተመልካቾቻችን በመከታተል ላይ ያላችሁት የህብር ዜማ ዝግጅታችን ነው። ዛሬ በሊዮኔታ የቤር ቤር ሰቦችን ቀን በዓል ምክንያት በማድረግ ነው ወደ እናንተ ዝግጅታችንን ያደረስን ያለ ነው። እንደምትመለከቱት የክልላችን ቤር ቤር ሰቦች በሊዮኔት ውስጥ ያላቸውን አንድነት ነው እዚህ እየተመለከታችሁ ያላችሁት። አሁን በተለምዶ ማከላይ ዞን ወደሚባለው ያ ጎፋ ሌሎችን ቤር ሰቦች እዚህ አካባቢ ይታዩናል ማለት ነው። የነሱን ዜማ ደግሞ ቀጥል አድርገን ወደ ማከላይ ዞን አንድ ሊወክላቸው የሚችልን ዜማ እንጋብዛችኋለን። ክብራትና ክብራን ተመልካቾቻችን የክልላችን ብዝሃነት ከሚገለጽበት ነገር አንዱ በአንድ ወቅት አንድ ምሁር የተናገሩት አለ። በተለይ ስለ ደቡብ ክልል ሲጠየቁ የተናገሩት ነው። ልክ በአንድ የአበባ ማስቀመጫ ላይ የተለያየ አበባን ስናስቀምጥ ውበት እንደሚኖረው ሁሉ በልዩነት ውስጥ ውበትን፣ አንድነትን፣ ጥንካሬ ማግኘት ይቻላል። ያን ጥንካሬና አንድነት ደግሞ አገር ለመለወጥ ህዳሴን እውን ለማድረግ መጠቀም እንደሚቻል የገለጹበት አጋጣሚ አለ። እኛም የዜማ ግብዣችንን እዚህ በጣም በሚያምር ሁኔታ ደስ የሚል ስሜት እየተሰማን ነው ብሔር ብሔረሰቦቻችን መሀል ሆነን ስናቀርብላችሁ። ወደ ማዕከላዊ ዞናችን መጥተን አንድ ዜማ እንጋብዛችኋለን። በድጋሚ ከህብር ዜማ ጋር አብራችሁን ቆይታ አድርጎ መልካም የብሔር ብሔረሰቦች ቀን በዓል እንዲሆንላችሁ ለሁላችሁም ተመኝተናል። መልካም ቆይታ። Bongo, ado, boyo, erdede, chidede,
يهدل تسطواچو يتغلغلو بت يال هونيتا نا يمنايو بدفن ايتوبيا يدو موزيكاوت يتدمتو نو ييم دغمو يهجا منغستو تروفات نو هجا منغستو ياسغنيو وطيت نو مالت نو انيام كزيخ ككللاتن بزهابا الست ودا سغنا اكابيوچن متانا عند زيما غابزناچو تمتسن نغنانيالن بدغامي ملكم كويتا